ናችሁ። አንቺ የእግዚአብሔር የቡ ታቦት መድኃኒት ሁኚ ይህን ትቀበላላችሁ። አንቺ የእግዚአብሔር የቡ ታቦት መድኃኒት ሁኚ ወደ ሄድሽበት ሀገር መድኃኒት ሁኚ ብቻ ነው እናንተ የምትሉት። ይሰማችኋል? ሁላችሁም መድኃኒት ሁኝን የሚለውን ነው። በኋላ ስቀይር እነግራችኋለሁ። አንቺ የእግዚአብሔር የሕጉ ታቦት ወደ ሄድሽበት ሀገር ወደ መጣሽበትም ሀገር በእልፍኝም በባዶ በባህርም በየብስም በተራሮችም በኮረብታዎችም በሰማይም በምድርም በመጽናትም በጥልቀቶችም በሞትም በሕይወትም በመግባትም በመውጣትም በወዲህ በወዲያኛው በጭንጫው በረብረቡ በክረምት በበጋ በሌሊት በቀን በዘር በመከር ለልጆቻችን ለሕዝባችን ለሀገራችን ለርስታችን ለአትክልትና ለፍሬያት ለሰውና ለእንስሳት ለሐይዋትና ለአራዊት ለልምላሜና ለአበባዎች ታሞ በደዌ ቁራኛ ለተያዘው ታስሮ በወህኒ ቤት ላለው ለካህናት ለሊቃውንቱ ለመነኮሳት ለመነኮሳያቱ ለተማረው ላልተማረው ለሀገር መሪ ለባለስልጣን ለሕፃናቱ ለወጣቱ ለአዛውንቱ ለአራሹ ገበሬ ለነጋዴው ለተማሪው ለመምህሩ ለድንበር ጠባቂው ለወታደሩ አሁን ደግሞ አሜን ትላላችሁ። ራርተሽ ህዝብሽን ማሪ ደግድግዳ ሁኝ አጥርም እንሆንሻለን ንገሽልን ህዝብ እንሆንሻለን።